ሰላም እንደምን አላችሁ ወደ የቲዲ ቲቶር ተከታታዮች በዛሬው ቪዲዮአችን ላይ የምናየው ኤክስፕሬሲንግ the concentration of a solution የሚል ሲሆን ይሄን የምናገኘው 12ኛ ክፍል ሶሉሽን ዩኒት 1 ላይ ነው። ከዛ በፊት ግን ብሪፍ እንትን ስነግራችሁ ኮንሰንትሬሽን ማለት ምን ማለት ነው እንዲሁም የኮንሰንትሬሽን ፎርሙላ ምንድነው የሚለውን ስናይ first of all concentration ማለት concentration means it is the ratio of the amount of solute over the amount of solvent. So the amount of solvent or solution. ስለዚህ ኮንሰንትሬሽን ማለት የሁለቱ ድምር ቃል ነው ማለት ነው። ስለዚህ ኮንሰንትሬሽን ሚንስ ኢት ኢዝ ዘ አማውንት ኦፍ ሶሉት ሲካፈል ለአማውንት ኦፍ ሶልቨንት ወይም ለሶሉሽኑ ማለት ነው። ኮንሰንትሬሽን ኤክስፕረስ የምናደርግበት ወይ ሜተድ አለ። ሁለት አይነት ሜተድ ኮንሰንትሬሽንን ኤክስፕረስ ማድረግ እንችላለን። ለምሳሌ በኳሊታቲቭ እና ኳንቲታቲቭ ወይ ማለት ነው። ኳንቲታቲቭ ሶ ኳሊታቲቭ ምንድነው ኳንቲታቲቭ ምንድነው ስንል ኳሊታቲቭ የምንለው ኤክስፕረስ የምናደርገው ለምሳሌ አንድ ሶሉሽን ዳልዩት ነው ወይስ it is dilute or it is concentrated ዳልዩት ነው ወይስ ኮንሰንትሬትድ ነው ብለን የምንገልጽበት ኳሊታቲቭ ወይ ነው። the quantitative way የምንለው ግን it is expressing in terms of number ቁጥርን ተገን አድርገን in terms of number ኤክስፕሬስ የምናደርጋቸው ኳሊታቲቭ ኤክስፕሬሽን ናቸው ኳንቲታቲቭ ኤክስፕሬሽን ናቸው ማለት ነው። ስለዚህ ቤዚክሊ 11ኛ 12ኛ ክፍል የሚያጠነጥነው በኳንቲታቲቭ ላይ ነው። ሶ ኳንቲታቲቭ ነው። ኳንቲታቲቭ ማለት ምን ማለት ነው? ኳንቲታቲቭ what is the meaning of quantitative? ቀደም እንደነገርኳችሁ ኤክስፕሬስ የምናደርገው በነምበር ነው። ስለዚህ በውስጣቸው ሰብ ዲቪዥን አላቸው ማለት ነው። አንተ በቃ ይሄ ማስቲካ በየጊዜው ነው እንዴ? ጥሩ አይደለም፣ የመፈጨት ችግር ያመጣል ማለት ሶ ሌትስ አሁን ስለ ኳንቲታቲቭ ኳንቲታቲቭ የምናየው ምንድነው? ኳንቲታቲቭ ላይ የምናገኛቸው ብዙ አይነቶች አሉ። ከነዚህም ውስጥ ከመጀመሪያው ጀምረን እስኪኒ የመጀመሪያው ኳንቲታቲቭ ላይ የምናገኝበት ማስ ፐርሰንት ይባላል። እያንዳንዱ ፎርሙላ ከኤግዛምፕል ጋር እያንዳንዱን እያየን እንሄዳለን። ስለዚህ አትጨናነቁ፣ ኖት ውሰዱ። ከዛ በኋላ ከኔ ጋር አብረን እንቀጥላለን ማለት ነው። የመጀመሪያው ማስ ፐርሰንት ppb and ppm and also volume percent የሚባል አለ። እሱ አንዳንድ መጽሐፍት ላይ የለም ግን እኔ ያሳያችኋለሁ። volume percent ተብሎ ይጠራል ማለት ነው። ppb ማለት ppm ማለት ምን ማለት ነው የሚለውን እዚህ ጋር ለጻፍላችሁ። ppb ማለት parts per billion ማለት ነው። it is parts per billion ይሄ parts per billion ይባላል። ppm የምንለው ደግሞ ppm it is parts per million ነው። ስለዚህ parts per billion ሲሆን 10 the power of 9 ይሆናል። parts per billion ሲሆን 10 the power of 6 ይሆናል ማለት ነው። ስለዚህ በዚህ አይነት መንገድ መሞከር ነው ማለት ነው። ቀላል ነው። እነዚህ የመጀመሪያዎቹ ምድብ ናቸው። ሁለተኛ ላይ ስንመጣ we can go to under mole fraction ምንድነው የሚለውን እናያለን። mole fraction and then ወደ ሞላሪቲ እንሄዳለን። ሞላሪቲ እና ድጋሚ ኖርማሊቲ እናያለን። we go to normality and after normality there is a topic መጨረሻ ላይ ሞላሊቲ የሚባል አለ ማለት ነው። ሞላሊቲ እንዳሳስታችሁ ሞላሪቲ እና ሞላሊቲ ይለያያሉ ማለት ነው። ስለዚህ ብዙ እንትን ፊገር እንትን እንዳይላችሁ ማለት ነው። ኦኬ so let's go to mass percent first. ማስ ፐርሰንት ጋር እንምጣና ወደ ቶፒካችን እንሄዳለን። ኦኬ ሶ የመጀመሪያው ቶፒካችን እዚህ ጋራ ማስ ፐርሰንት ነው። ማስ ፐርሰንት ppm
ppb and volume percent የመጀመሪያው ይሄ ይሁን volume percent እነዚህን አንድ ላይ ጻፍኩበት ምክንያት ምንድነው ሁለቱ ሶስቱም ተመሳሳይ የሆነ ፎርሙላ ነው ያላቸው ምንም የሚለያቸው ነገር የለም ኤክሴፕት ከሚጨምሩበትና ከሚቀንሱበት ወይ ውጪ ማለት ነው ሶ የመጀመሪያው ኤግዛምፕል ጋር ስንመጣ ማስ የመጀመሪያው ጥያቄ ጋር ስንመጣ ማስ ፐርሰንት ምን ማለት ነው ሶ ማስ ፐርሰንት ማለት it is percent it is the ratio of what mass of solute ሲካፈል ለmass of solution ሲባዛ በስንት በመቶ ማለት ነው ሶ ምን ጊዜም ሶሉሽን ሲባል ሁሉ ጊዜ እናንተ አይምሮ ላይ እንዲመጣ እንፈልገው ሶሉሽን ማለት ምን እና ምን ሲደመር ነው ሶሉት ፕላስ ዋት ሶልቨንት ያ ሶሉት ሲደመር ሶልቨንት ምን ይሰጠናል ማለት ነው ሶሉሽን ስለዚህ ይሄ ምን ማለት ነው በሌላ አነጋገር ስንጽፈው ማስ percent is equals to mass of solute ሲካፈል mass of solution so solution ማለት የሁለቱ ድምር ነው ብለናል ስለዚህ mass of solvent ሲደመር ለmass of solute ሲባዛ ለስንት ለመቶ ይሆናል ማለት ነው ስለዚህ this is the actual formula for this topic ይሄኛው ለነ mass percent የመጀመሪያው ፎርሙላችን ይሆናል ማለት ነው ሶ ማስ ፐርሰንትን ከሰራችሁ በኋላ ማስ ፐርሰንትን so to convert mass percent to ppm or parts per million and also for parts per billion we must do some things አሁን ppm እና ppb እንዴት ነው የምንቀይረው የሚለውን እናያለን so ልክ እንደቀደሙ ሆኖ parts per ሚሊየን ማለት እኩል ይሆናል ቅድም እንደጻፍነው mass of solute ሲካፈል ለmass of solution ሲባዛ ለስንት ለ10 the power of 6 because ppm means as I said before it is called what parts per ይሄ ማለት ነው ብለናል parts per million so million ደግሞ ስንት ዜሮ አለው 6 so 10 the power of 6 እንጠቀማለን ማለት ነው እዚህ ላይ ስለዚህ በፓርትስ ፐር ቢሊየን ጊዜ ይህችን ፎርሙላ እንጠቀማለን ማለት ነው ተመሳሳይ ነው ማስ ኦፍ ሶሉሽንን በማስ ኦፍ ሶልቨንት ሲደመር በማስ ኦፍ ሶሉት መተካት ትችላላችሁ በኋላ ኤግዛምፕል ስንሰራ ሞር ክሊር ይሆናል ሌላው ፓርትስ ፐር ቢሊየን ነው so parts ppb parts per billion ደግሞ ስንሄድ mass of solute ሲካፈል ለmass of solution ሲባዛ ይሄ 10 the power of 6 ነው እዚህ ጋር ደግሞ ምንድነው የሚሆነው 10 the power of what 9 because it is parts per billion ስለሆነ 10 the power of 9 ይሆናል ማለት ነው ስለዚህ ይሄ ደግሞ ምን ተብሎ ይጠራል it's called parts per billion so parts per billion which is 10 the power of 10 the power of 9 so በዚህ መንገድ ማስ ፐርሰንትን ካልኩሌት ማድረግ እንችላለን ማለት ነው ስለዚህ ማንን አየን ማስ ፐርሰንትን አየን ppmን አየን ppbን አየን አሁን ቮሊዩም ፐርሰንትን ይሄ አንዳንድ መጽሐፍት ላይ ነው እንጂ ብዙ መጽሐፍት ላይ አልተለመደም ግን ሜቢ ምናልባት ካስፈለገ ብዬ ቮሊዩም ፐርሰንትን እዚህ ጋር አምጥቼላችኋለሁ ሶ ቮሊዩም ፐርሰንት ልክ እንደ ማስ ፐርሰንት ተመሳሳይ ሆኖ ነገር ግን ቮሊዩም ፐርሰንት is so the volume percent is equals to the ratio of what volume of solute ሲካፈል ለvolume of solution which is times 100 ስለዚህ እዚህ ጋር የሚለየው ይሄኛው in terms of volume ነው ያ in terms of mass ነው ስለዚህ እዚህ ጋር የምንጠቀማቸው ማሱን ወይም ክብደቱን ሲሆን እዚህ ጋር ግን ቮሊዩሙን ወይም መጠኑን ነው የምንጠቀመው ማለት ነው
ባይ ዘ ዌይ በሌላ አነጋገር ይሄ ማለት ደግሞ ምን ማለት ነው? ቮሊዩም ኦፍ ሶሉሽን is equals to volume of solute ሲደመር volume of solvent so it gives us ይሄኛውን ይሰጠናል ማለት ነው። ስለዚህ the formula that we need to do is called ማስ ፐርሰንትን ppm ppb እንዲሁም ቮሊዩም ፐርሰንትን ለመጠቀም የምንጠቀማቸው ፎርሙላዎች እነዚህ ናቸው ማለት ነው። ሶ ሜክ ሹር እነዚህ ኖታችሁ ላይ ማስገባታችሁ እርግጠኛ ሁኑ። So let's go to the next one which is the second alternative ሁለተኛው which is called what mole fraction. So mole fraction ምንድን ነው የሚለውን እስኪ what is mole fraction? So as usual mole fraction ማለት ነው የሚለው ከማየታችን በፊት እነዚህ የሚገኙት way of expressing concentration ኤክስፕሬስ የምናደርግባቸው የምንገልጽባቸው መንገዶች ናቸው። ስለዚህ ሞር ኦፍ አሁንም እያወራን ያለ ነው ስለ ሶሉሽኖች ነው ማለት ነው። ሶ ሞል ፍራክሽን ማለት it is the ratio of a certain substance to the total mole in the mixture. so ምንድነው ሞላር ማስ? ይሄ ቶታል ሞል ኦፍ a substance ነው። so it is the total mole of a certain substances. so ለአንዳንድ ሰብስታንሶች ለሰርቴን ለሆኑ ሰብስታንሶች የምንጠቀምበት ሜተር ነው ማለት ነው። ስለዚህ ሶሉሽኖች ባይዘዌ ሁለት አይነት ሶሉሽንስ አሉ። በሞል ፍራክሽን ሞር ኦፍ የምንጠቀምባቸው በሁለት ሶሉሽኖች ናቸው። so there are two types of solutions as usual which is the first one ምንድነው? it is what non electrolytic ምንላቸውና ምንላቸው ኤሌክትሮላይቲክ so ምንድነው ልዩነታቸው? what's the difference between non-electrolytic and electrolytic solutions? so both of them they are solutions ሁለቱም ሶሉሽን ናቸው። ግን የሚለያቸው ምንድነው? non-electrolytic ምን ያደርጋሉ? they don't transmit electricity transmit ኤሌክትሪክን ትራንስሚት ያደረጉ ምን ነን ኤሌክትሮላይቲክ። ግን በተቃራኒ ኤሌክትሮላይቲክ ደግሞ ዘይ ዋት ትራንስሚት ኤሌክትሪክሲቲ ሶ ኤሌክትሪክሲቲን ትራንስሚት የሚያደርጉ ኤሌክትሮላይቲክ ሴልስ ተብሎ ይጠራሉ ማለት ነው። ሶ ለነን ኤሌክትሮላይቲክ ሴልስ ሲሆኑ እዚህ ጋር በደንብ ያዙልኝ፣ እዚህ ጋር ጽፈዋለሁ ለነገሩ ችግር የለውም። for non-electrolytic solutions የምንጠቀመው የራሱ የሆነ ፎርሙላ አለ። ያ ፎርሙላ ምንድነው? which is መጀመሪያው x or mole fraction of a soluteችንን የሶሉትን ሞል ፍራክሽን ፈልጉ ከተባለን የነምበር ኦፍ ሞል ኦፍ what a solute ሲካፈል ለማ ለነምበር ኦፍ ሶሉት ሲደመር ለነምበር ኦፍ ዋት ሶልቨንት በዚህ ሜተድ መፈለግ እንችላለን ማለት ነው። ይሄ ግን ለምንድነው? ፎር ነን ኤሌክትሮላይቲክ ሶሉሽንስ ደግሞ ነን ኤሌክትሮላይቲክ ሆኖ ምን ሞል ኦፍ ሞል ፍራክሽን ኦፍ ሶሉት ሲሆን ማለት ነው። እዚህ ጋራ መያዝ ያለባችሁ ቶታል ነምበር ኦፍ ሶሉሽን is equals to what the number of solute ሲደመር ለነምበር ኦፍ ሶልቨንት ነው። ይሄ ነው ማለት ነው። so the another thing is number of mole fraction of a solvent ስንፈልግ ደግሞ እኩል ይሆናል number of solvent ሲካፈል ለነምበር ኦፍ what solute ሲደመር ለነምበር ኦፍ ሶልቨንት። ይሄ
ሞል ፍራክሽን ኦፍ ሶልቨንት ስንጠቀም ከላይ ነምበር ኦፍ ሞል ኦፍ ሶልቨንትን እንጠቀማለን ማለት ነው። ምን እንደሆነ በደንብ ኤግዛምፕሉ ላይ ክሊር ይሆንላቸዋል። ግን አሁን ኖቶቹን ሰዷቸው። አሁን ለዚህኛው ፋንክሽን ይሄን ተጠቀመን። ይሄም ማለት ተመሳሳይ ነው which is n of solution is equals to number of solute ሲደመር ለነምበር ኦፍ ሶልቨንት። በዚህ መንገድ መስራት ይቻላል ማለት ነው። ይሄ ፎር ዋት ኤሌክትሮላይቲክ ሴል ነው። ፎር ነን ኤሌክትሮላይቲክ ሴል ነው። ይሄ ፎር ነን ኤሌክትሮላይቲክ ሴል ነው። ለኤሌክትሮላይቲክ ሴል ስንመጣ ፎር ኤሌክትሮላይቲክ ሶሉሽንስ ዋት ሹድ ዊ ዱ? ለኤሌክትሮላይቲክ ሶሉሽኖች ምን ማድረግ አለብን? ለኤሌክትሮላይቲክ ሶሉሽኖች ሞር ኦፍ ምን ይዛሉ? ኤሌክትሪክ ትራንስሚት ያደርጋሉ ተብለናል። ስለዚህ they are more familiar with what two things cathode and anode. so they carry ቻርጅን ኬሪ ስለሚያደርጉ አኖድ እና ካቶድን ይዛሉ ማለት ነው። so which means that a number molar fraction of a cathode is equals to what? the number of cation ሲካፈል ለማ ለነምበር ኦፍ ሞል ኦፍ ካታዮን ሲደመር ለነምበር ኦፍ አናዮን ኤንደን ሲደመር ለነምበር ኦፍ ዋት ሶልቨንት። ስለዚህ እንደ ሶሉት የምንጠቀማቸው ካታዮንና አናዮንን ናቸው ማለት ነው። ቢኮዝ they carry charge around the solution። ስለዚህ ይሄኛው ነምበር ኦፍ ሞል ኦፍ ካታዮንን ከፈልጉ ሞል ፍራክሽን ኦፍ ካታዮንን ፈልጉ ከተባለ ነው። ይሄ ምንድነው? ሞል ፍራክሽን ኦፍ ዋት ኦፍ ካታዮን ለካታዮን ጊዜ የምንጠቀማቸው ሞል ፍራክሽን ናቸው ማለት ነው። so let's come back to the mole fraction of what anion ካቶድና አናዮንን ወይም ደግሞ አኖድንና ካቶድን ይዛሉ ብለናል። so anion is equals to number of anion ሲካፈል ለነምበር ኦፍ what anion ሲደመር ለነምበር ኦፍ ካታዮን ሲደመር ለነምበር ኦፍ ሶልቨንት ይሆናል ማለት ነው። ሶ ይሄ ደግሞ ሞል ፍራክሽን ኦፍ ዋት አናዮን። ሶ ሞል ፍራክሽን ኦፍ አናዮን። ሶ ለአናዮን ጊዜ የምንጠቀማቸው ሞል ፍራክሽኖች እነዚህ ናቸው ማለት ነው። ነገር ግን በሞል ፍራክሽን ጊዜ ላይ ማንኛዎቹም ሞል ፍራክሽኖች so whether it is the number of solute the mole fraction of the solute or the mole fraction of the solvent must be add up for one አንድ መምጣት አለባቸው ሲደመሩ ምን ማለት ነው? the total so the mole of what a solute ሲደመር mole fraction of a solvent እነዚህ ሁለቱ ድምር ስም መምጣት አለበት ዋን መምጣት አለበት ማለት ነው። ምን ጊዜ ይሄን መያዝ ያለባችሁ ማለት ነው። ከዛ ፎር ኤሌክትሮላይቲክ ሶሉሽን ጋር እዛው እንዳለን የዚህኛውን የሞል ፍራክሽን ኦፍ ሶልቨንት ፈልጉ ከተባላችሁ ምን ማለት ነው? ይሄ 1 minus what the number of what a cation plus a mole of anion። ስለዚህ በዚህ መንገድ ሞል ፍራክሽን ኦፍ ሶልቨንትን ማግኘት እንችላለን። ይሄ ደግሞ ለማን ነው? it is mole fraction of anion of a solvent ስለዚህ ይሄን በመጠቀም መስራት እንችላለን ማለት ነው። ስለዚህ ይሄ ሁለተኛው ታይፕ ኦፍ ኤክስፕሬሲንግ ኮንሰንትሬሽን ነው ማለት ነው። the another topic what we should see is before going ነው molarity. so what is molarity?
ሶ ሞላሪቲ ማለት ምን ማለት ነው? በመጀመሪያ ሶ ሌትስ ጎ ኤንድ the third one is molarity. So molarity is the third type of expressing concentration of a solution, but it is most important in laboratory. So ይሄ በጣም ኢምፖርታንት ነው ላብራቶሪ ውስጥ it is important for lab ለላብራቶሪ በጣም ጠቃሚ ነው ማለት ነው። ዲፋይን የምናደርገው ምንድነው? it is defined as the number of mole of a solute divided by the volume of the solution in liter. ምን ማለት ነው? molarity is what? molarity we can express it by capital M, which is equals to the number of what? the solute, the number mole of a solute ሲካፈል ለቮሊዩም ነው ማለት ነው። ስለዚህ ይሄኛውን ክሪስ ክሮስ በማድረግ when we crisscross that number of mole of a solute ምን ማለት ነው? ማስ ሞላሪቲ ታይምስ what? the volume ነው ማለት ነው። ስለዚህ the actual formula will be like that. ስለዚህ በዚህ መንገድ ሞላሪቲን እንዲሁም ደግሞ what ነምበር ኦፍ ሞል ኦፍ ሶሉትንም ማግኘት እንችላለን ማለት ነው። ነገር ግን ነምበር ኦፍ ሞል በት ነምበር ኦፍ ሞል is equals to what? the mass divided by what? the molar mass ይሄኛውን እናውቃለን በኬሚስትሪ ኮርስ ላይ በጣም አስፈላጊ ፎርሙላ ይሄ ነው። ጊቨን ማስ የተሰጠን ማስ እንዲሁም ሞላር ማሳችንን ምንን ይሰጠናል? ነምበር ኦፍ ሞልን ይሰጠናል ማለት ነው። ይሄ ማለት ምን ማለት ነው? ማሱ ቢሰጠን ለምሳሌ የሃይድሮጅን ኦር ልስኮት ካልሲየም እናድርገው ይቻላል። ለምሳሌ የካልሲየም ፎር ካልሲየም there is ማሳችን 33 ግራም ቢሰጠን እንዲሁም ደግሞ ለሞላር ማስ ኦፍ ካልሲየም ሶ ሌት ሚ ቼክ ማይ ፔሪዮዲክ ቴብልን ቼክ ላድርግ እስኪ። ኦኬ ሶ የካልሲየም ሞላር ማስ እዚህ ጋር እንደሚያሳየኝ ከሆነ 40 ግራም ፐር ሞል ነው የሚለኝ 40 ግራም ፐር ሞል ነው። ስለዚህ የዚህኛውን እነዚህን ሁለቱን ኢንፎርሜሽን ተጠቅሜ ነምበር ኦፍ ሞል እንፈልጋለሁ። ከዛ በኋላ እሱን እናያለን። ሶ ነምበር ኦፍ ሞል ኢዝ ኢኳልስ ቱ the given mass የተሰጠን ማስ ስንት ነው? 33 ግራም ሲከፈል ለማ ለ40 ምን ግራም ፐር ዋት ሞል ግራም ፐር ሞል ነው የሚቀመጠው ሞላር ማስ። ስለዚህ 33 ሲካፈል ለ40 ሶ you can plug it on your calculator ካልኩሌተራችሁ ላይ ፕላግ በማድረግ ማግኘት ትችላላችሁ። ሶ 30 ሲካፈል 33 33 divided by 40 it gives us what? It gives us number of mole is equals to what? 0.825 ሶ እዚህ ጋር ያሉት ግራማችን እዚህ ጋር this gram can be cancelled by this gram and then per mole ይሆናል። per mole ደግሞ ስናካፍለው ይሄኛው ሞል ወደ ላይ ስናደርገው it becomes positive. so number of mole እንትን እኮ ነው so ይሄ ወደ ላይ ይመጣል። ከዛ በኋላ 0.825 ሞል ይመጣልናል ማለት ነው። ስለዚህ ነምበር ኦፍ ሞላችንን በዚህ ሜትድ መፈለግ እንችላለን ማለት ነው። ሶ ይሄንን በመጠቀም የተለያዩ ኤግዛምፕሎችን መስራት እንችላለን ማለት ነው። ኦኬ ሶ አንድ ፎርሙላ እዚህ ላይ ፕሩፍ ላድርግላችሁና ወደሚቀጥለው ቶፒካችን እንሄዳለን። ሶ the another formula that I must talk is we know that M or molarity is equals to number of mole over volume, but number of mole እዚህ ጋር እንዳየነው ሞላር ማስ ሲካፈል ነው given ማስ ሲካፈል ለሞላር ማስ ነው ብለን ተነጋግረን ተማምነናል። ስለዚህ molarity is equals to number of mole ማለት what? it is mass given mass ሲካፈል ለዋት ለሞላር mass then times what? this volume. so volume
ሶ በዚህ መንገድ መፈለግ እንችላለን ማለት ነው። ስለዚህ ማሳችን ከተሰጠን ሞላር ማሳችን እኛ ራሳችንም ፔሪዮዲክ ቴብል ላይ ማግኘት እንችላለን። ቮሊዩም ከተሰጠን እነዚህ ሶስቱን ተጠቅመን ምንን እንሰራለን ማለት ነው? ኤምን ወይም ደግሞ ሞላሪቲን መጠቀም እንችላለን ማለት ነው። ስለዚህ በዚህ መንገድ ካልኩሌት ማድረግ እንችላለን ሞላሪቲ። ራይት ኦኬ ሶ ሌትስ ጎ ቱ ዘ ፎርዝ ዋን። አራተኛው ላይ እንምጣ እና የመጨረሻ አንድ ይቀረናል። ከዛ ፕራክቲስ ኩዌሽንስ ነው የምንሰራው። and number 4 is normality ይባላል የአራተኛው። ሶ ኖርማሊቲ ማለት ምን ማለት ነው? what that is mean is normality it is the ratio of what the number of equivalent of a solution. so number of equivalent ሲካፈል ለማ ለቮሊዩም but that volume must be volumeአችን it must be in liters በሊትር ነው መሆን ያለበት ማለት ነው። ስለዚህ ኖርማሊቲ is equals to number of equivalent ሲካፈል ለቮሊዩም። ግን number of equivalent ማለት ደግሞ ምን ማለት ነው? number of equivalent is equals to it is what the given mass የተሰጠን mass the given mass divided by what the equivalent mass. so equivalent of mass እነዚህ ሁለቱን ኢንኮርፖሬት አድርገን ማግኘት እንችላለን ማለት ነው። so we can plug this into here እዚህ ጋር ፕላግ ማድረግ እንችላለን ማለት ነው። ዜን number of equivalent ማለት ይሄ ነው ማለት ነው። ድጋሚ ደግሞ number of equivalent ወይም ደግሞ equivalent mass የምንላት ደግሞ ምንድናት? so equivalent mass የምንለው በሌላ አነጋገር this one equivalent mass it depends on the solution ላይ ዲፔንድ ያደርጋል whether it is what acidic or basic or it is a salt solution. so salt ነው አሲድ ነው ቤዝ ነው እያለ ሁሉ እንትን ስፔሲፊክ ያደርገዋል ማለት ነው። ስለዚህ ከመጀመሪያው ጀምረን ስናይ ኢኩቫለንት ማሳችንን ለአሲድ ጊዜ የምንጠቀመው የመጀመሪያው for acid we can use what the equivalent is equals to equivalent of acid can be used to the mass of what that acid የዛኛው ማስ አሲድ ሲካፈል ለነምበር ኦፍ ዋት ሃይድሮጅን አዮናይዝድ ለሃይድሮጅን አዮናይዝድ ለሆነው ለሃይድሮጅን አዮኑን እንጠቀማለን ማለት ነው። ሶ በዚህ መንገድ መስራት እንችላለን ማለት ነው። ይሄኛው ለአሲድ ነው። ለቤዝ ሲሆን ደግሞ ተመሳሳይ ነው፣ ግን ፎር ቤዝ ዩኒት 2 ላይ ተማርታላችሁ። ግን አሲዶች ሃይድሮኒየም አዮን ሲኖራ ሃይድሮጅን ወይም ሃይድሮኒየም አዮን ሲኖራቸው ቤዞች ደግሞ ሃይድሮክሲል አዮን ይኖራቸዋል OH ማይነስ ማለት ነው። ስለዚህ የሱ ለውጥ ነው የሚኖረን። ምን ማለት ነው? E of base is equals to the mass of what that base divided by what the number of the OH ionized or the hydroxyl አዮን ማለት ነው። ሶ በዚህ ሜተር ነው ማለት ነው። ነገር ግን ሶስተኛውና የመጨረሻው ደግሞ የምናየው ምንድነው? ሳልት ፎር ሳልት ነው የምናየው። ሶ ፎር ሳልት ሶሉሽንስ ለሳልት ሶሉሽኖች ደግሞ ምንድነው የምናደርገው? ኢኩቫለንታችን is equals to the mass of what that salt የዛ ሳልት ማሱ ሲካፈል ለምን ለቶታል ፖዚቲቭ ቻርጅ for total positive charge። ስለዚህ በዚህ ሜተድ ማግኘት እንችላለን ማለት ነው። there is a lot of formulas but ወደ እንትናችን ስንመጣ ግን አሁን እናንተ ማድረግ ያለባችሁ ፎርሙላዎችን መጻፍ እንዲሁም ደግሞ አንዳንድ ዴፊኒሽኖቻቸውን ሲናገር እናንተ መጻፍ ነው። ከዛ በኋላ ወደ ፕራክቲስ ኩዌሽን እንቀይራቸዋለን ማለት ነው። ይሄ ለሳልት ነው። ሌላው ደግሞ አይቪ ላይ
ወይም ደግሞ አራተኛ ነጥብ ላይ የምናያቸው ፎር ኦክሲዳይዚንግ ኤንድ ሪዲዩሲንግ ኤጀንት ይለያያሉ። ሶሉሽንስ በጣም ብዙ ናቸው። አሲዲክ ሊሆኑ ይችላሉ፣ ቤዚክ ሊሆኑ ይችላሉ፣ ሳልት ሊሆኑ ይችላሉ፣ እንዲሁም ደግሞ ኦክሲዳይዚንግ ኤንድ ሪዲዩሲንግ ኤጀንት ሊሆኑ ይችላሉ። ስለዚህ አናቃቸው ይለያያሉ እና ኢኩቫለንት ማስ ደግሞ በዛው ላይ ዲፔንድ ስለሚያደርግ ለኦክሲዳይዜሽን ደግሞ ፎር ኦክሲዳይዚንግ ኤጀንት ለኦክሲዳይዚንግ ኤጀንት የምንጠቀመው ፎር ኦክሲዳይዚንግ ኤጀንት the E of oxidizing is equals to what the mass of oxidize ሲካፈል ለማ ለኤሌክትሮን ጌን ሶ የኢኩቫለንት ማስ ፎር ሪዲዩሲንግ ኤጀንት ኦክሲዳይዚንግ ኤጀንት ኤንድ ሪዲዩሲንግ ልበለው እዚህ ጋር ሪዲዩሲንግ ፎር ሪዲዩሲንግ ደግሞ ለሪዲዩሲንግ ደግሞ ማስ ኦፍ ኦክሲዴሽንን በሪዲዩስ እንቀይረዋለን ሲካፈል እዚህ ጋር ጌን ያደረገው እዛ ጋር ምን ይሆናል ኤሌክትሮን ሉስ ያደርጋል ምክንያቱም ሪዳክሽን ነው ሶ ኦክሲዴሽን ኤሌክትሮን ሉስ ሶ the difference between oxidizing and reducing agent ላይ በደንብ ማወቅ አለባችሁ ምክንያቱም አንዳንድ ሶሉሽኖች በዚህ አይነት ይመጣሉ ስለዚህ ቴስት ላይ መጠንቀቅ ይኖርባችኋል ማለት ነው እና አክቹአሊ ሙሉ ለሙሉ ይሄን ይመስላል ማለት ነው እስከ ኖርማሊቲ ድረስ የመጨረሻውን ፓርት እንየውና ከዛ በኋላ ወደ ፕራክቲስ እንቀጥላለን ወደ ፕራክቲፊኬሽን እንሄዳለን ራይት ሶ የመጨረሻው ሞላሊቲ ይባላል ይሄ ቀላል ነው በጣም ለእናንተ አያስቸግራችሁም ብዬ አስባለሁ አራተኛ ዜን አምስተኛ የመጨረሻው ሞላሊቲ ነው ሶ ሞላሊቲ ኦልራይት ሶ ሞላሊቲ what is ሞላሊቲ ማለት በዲፈረንት ከለር ለጻፈውና ስሞል ኤም እኩል ይሆናል ነምበር ኦፍ ሞል ሲካፈል ለማስ ግን ማሱ በምን መሆን አለበት ግዴታ በኪሎግራም ኦፍ what ሶልቨንት ነው መሆን ያለበት እዚህ ጋር ስለዚህ ሞላሊቲ በዚህ አይነት መንገድ ነው ካልኩሌት የሚደረገው ማለት ነው ሌላ ምንም የተለየ ነገር የለውም ለሞላሊቲ ማለት ይሄ ነው ነምበር ኦፍ ሞሉ ሲካፈል ለማስ ኦፍ ሶልቨንት ኢን ኪሎግራም ይሆናል ማለት ነው እሱ መጨረስ ነው ያለባችሁ ማለት ነው ስለዚህ ይሄን ይመስላል እንግዲህ ፎርሙላዎችን እንደወሰዳችሁ ተስፋ አደርጋለሁ ሶ ይሄን ይመስላል ፎርሙላዎቻችን እንግዲህ እነዚህን በደንብ ማይዝ ይኖርባችኋል ማለት ነው ፎርሙላዎቻችሁ መጻፍ ይኖርባችኋል